ዩኒት 2 ወደ ወጡት ጥያቄዎች ደግሞ ስንሄድ የመጀመሪያው ጥያቄ a position vector of an object ስለዚህ ስለ ፖዚሽን ቬክተር ነው የሚያወራው። ስለዚህ የተለያዩ ቬክተር ታይፖችን እኔ ቬክተር እንደሚታወቀው በዳይሬክሽን እና በማግኒቲዩድ የሚገለጽ ነገር ነው። በዳይሬክሽን መገለጹ ከስካላር የሚለየው እሱ ነው። ስለዚህ ስለ ቬክተር ታይፕስ ስናይ ዩኒት ቬክተር ሊኖረን ይችላል which means magnitude of ያ ቬክተር አንድ የሚሰጠን ከሆነ ዩኒት ቬክተር እንለዋለን። እንዲሁም ደግሞ ኮፕላናር ቬክተርስ ሊኖሩን ይችላል which means the same plane ላይ የሚያደርጉ ከሆነ እነዛ ቬክተሮች ኮፕላናር ናቸው ማለት ነው። ለምሳሌ ሁሉም xy ፕሌን ላይ ሊሆን ይችላል yz or ደግሞ xz ፕሌን ላይ የሚያደርጉ ከሆነ ኮፕላናር ቬክተርስ እንላቸዋለን። ኮሊኒየር ቬክተርስ የምንላቸው ደግሞ m1 እና m2 up to mn ድረስ እኩል ከሆኑ እነዛ ወይም ደግሞ ስሎፓቸው እኩል ከሆነ ኮሊኒየር ናቸው ማለት ነው። ሁሉንም አመተን ላይን አፕ ብናረጋቸው አንድ ስትሬት ላይን መስራት የሚችሉ ቬክተሮች ናቸው ማለት ነው። ሌላኛው ደግሞ ኮንክረንት ቬክተርም ሊኖረን ይችላል። ኮንክረንት ቬክተር የሚለው ደግሞ የተለያዩ ቬክተሮች አንድ ፖይንት ላይ የሚያልፉ ከሆነ እነዛን ቬክተሮች ኮንክረንት ቬክተርስ እንላቸዋለን ማለት ነው። ፖዚሽን ቬክተር ወደ ምንለው ስንመጣ ግን ፖዚሽን ቬክተር የምንለው ሪፈረንስ ፖይንት አለን። ከዛ ሪፈረንስ ፖይንት አኳያ አንድ ፖይንት ወይም ደግሞ አንድ ኦብጀክት in the x direction in the y direction እንዲሁም ደግሞ in the z direction ያለውን ዲስታንስ የሚገልጽልን የቬክተር አይነት ፖዚሽን ቬክተር እንለዋለን ማለት ነው። ስለዚህ ወደ ጥያቄው ስንመለስ a position vector of an object A is a measure of how fast it's moving relative to stationary reference frame. how fast it's moving የሚለውን ነገር አይገልጽልንም። just ያለበት ፖዚሽን ከሪፈረንስ ፖይንት አኳያ ምን አይነት ዲስታንስ ላይ ነው አለ የሚለውን ነው እንጂ የሚገልጽልን ምንም አይነት ስለ ቬሎሲቲ ወይም ደግሞ ስለ ስፒዱ የሚገልጽልን ነገር የለም ማለት ነው። B is independent of the origin from which it's measured. which means independent of the origin from which it's measured ማለት ሪፈረንስ ፖይንት የለውም ማለት ነው። ሪፈረንስ ፖይንት ከሌለው ደግሞ አንድ ኦብጀክት 3 ሜትር to the east ነው የምንለው just ከ3 ሜትር በፊት የሆነች ሪፈረንስ ፖይንት ስላለችን ነው። አለበለዚያ ግን ይሄ 3 ሜትር to the east የሚለው ነገር ሚኒንግለስ ይሆናል ማለት ነው። ያለ ሪፈረንስ ፖይንት ፖዚሽን ቬክተር ኤግዚስት ስለማያደርግ ማለት ነው። ስለዚህ እኛም ሮንግ አንሰር ይሆናል። ሲ describes its distance from a given point in all directions በሁሉም ዳይሬክሽን ያለውን ነገር እኮ አይደለም የሚገልጽልን just in the x direction ምንድነው in the y direction ምንድነው እንዲሁም ደግሞ in the z direction specified directions ላይ ያለው ነው እንጂ in all directions ካለማ just ምንም ተፈጻሚነት የሌለው አይነት ስራ ይሆናል ማለት ነው። ለምን ዳይሬክሽኖች ኢንፊኒት ናቸው እኮ የተለያዩ 1 degree from the east 1 degree to the south እንደዚህ ያለ የምንገልጽ ከሆነ just ምንም አድካሚ የሆነ ስራ ነው እንጂ እንትን ሊሆን ቬክተርነቱን ሊገልጽልን አይችልም ማለት። ስለዚህ እኛውም x d describes its distance from a point in a specified direction በሆነ specified direction ላይ ያለውን በx በy or በz ላይ ያለውን ከስፔሲፋይድ ዳይሬክሽኖች አኳያ ያለውን ዲስታንስ የሚገልጽልን ይሆናል ማለት ነው። ስለዚህ the correct answer will be d ማለት ነው። ቀጣዩ ጥያቄ given 4 vectors a b c and d ስለዚህ 4 ቬክተሮቹ a is equals to 2i minus j b 4i minus 2j c I minus j and d 2i plus 3j. which pair of these vectors are collinear? ስለዚህ ኮሊኒየር ቬክተር የምንላቸው የትኞቹን ነው ብለናል? ስሎፓቸው ተመሳሳይ የሆኑ ማለት ነው። which means የአንዱ ኢንቲጀር መልቲፕል የሆነ ከሆነ እነዛ ነገሮች ኮሊኒየር ናቸው። ለምን? m1 እና m2ቸው ተመሳሳይ ስለሚሆን ማለት ነው። ስለዚህ ለምሳሌ a እና b እንይ። የአንዱ ኢንቲጀር መልቲፕል ነው የሚለውን ነገር ለማረጋገጥ ያለብን ነገር ax over bx is equals to ay over by is equals to az over bz ከሆነ
አንዱ ኢንቲጀር መልቲፕል ነው ማለት ነው ኤክሰፕት ፍሮም ዜሮ ማለት ነው። ስለዚህ ቼክ እናድርግ። ኤክሳችን ስንት ነው? 2 2 ኦቨር ቢኤክሳችን 4 2 ኦቨር 4 ኢዝ ኢኳልስ ቱ ኤዋያችን -1 ኦቨር ቢዋያችን -2 2 ኦቨር 4 ኢዝ ኢኳልስ ቱ 1 ኦቨር 2 ማይነስ በማይነስ ይጣፋና ይሄም 1 ኦቨር 2 which means ኤ እና ቢ ኮሊኒየር ቬክተሮች ናቸው ማለት ነው። ስለዚህ መልሳችንን አግኝተናል። ሲ እና ዲ ኤ እና ሲ ቢ እና ሲ ይሆናሉ የሚለውን ለማረጋገጥ ኤክስ ኦቨር ቢኤክስ ኤዋይ ኦቨር ቢዋይ ኤዜድ ቢ ኦቨር ቢዜድ አድርገን እንደሰራ ነው የነዛንም መስራት ነው ማለት ነው። ለምሳሌ ያህል የሲ እና ዲ መካከል ያለውን እንይ። ሲ እና ዲ ሲ ኤክሳችን 1 ነው፣ ዲ ኤክሳችን 2 ነው። 1 ኦቨር 2 ኢዝ ኢኳልስ ቱ ሲ ዋያችን -1 ነው፣ ዲ ዋያችን ደግሞ 3 ነው። 1 ኦቨር 2 ኢዝ ኢኳልስ ቱ -1 ኦቨር 3 ያለን ነው which is wrong ማለት ነው። የትክክለኛው መልሳችን ኤ ኤንድ ቢ የሚል ይሆናል ማለት ነው። ሌላኛው ደግሞ እንደዚህ አይነት ኮሊኒየር ቬክተሮችን የምንለይበት መንገድ ምንድነው? ክሮስ ፕሮዳክትን በመጠቀም ክሮስ ፕሮዳክት እንደምናውቀው ኤ ክሮስ ቢ ማለት ማግኒቲዩድ ኦፍ ኤ ታይምስ ማግኒቲዩድ ኦፍ ቢ ታይምስ ሳይን ኦፍ ቴታ ነው። ሳይን ኦፍ ቴታ ደግሞ 0 የሚሆነው ኢደር ቴታ 0 ዲግሪ ሲሆን ነው ኦር ደግሞ 180 ዲግሪ ሲሆን ነው ማለት ነው። ስለዚህ ክሮስ ፕሮዳክትን ተጠቅመን ለምሳሌ መልሳችንን ቼክ እናድርግ። ኤ ኢን ዘ አይ ኢን ዘ ጄ ኤንድ ኢን ዘ ኬ ቬክተር ኤ 2 -1 0 ቬክተር ቢ 4 -2 0። ስለዚህ ኢን ዘ አይ እና ኢን ዘ ጄ 0 ነው ክሮስ ፕሮዳክታቸው። ለምን ሁለቱም ጋራ ኢን ዘ አይ ስናሰላ ይሄንን ለምናሰላው which means ሲባዙ ሁለቱም 0 ናቸው። ኢን ዘ ጄ ስናሰላም ይሄንን በዚህ አባስተን ስለሆነ የምንሰራው ሁለቱም በ0 0ን በ4 አባስተን ስለሆነ የምንሰራው ሁለቱም 0 ናቸው። ስለዚህ the only cross product የሚኖረው በኬ ዳይሬክሽን ላይ ነው ማለት ነው። ስለዚህ በኬ ዳይሬክሽን ላይ ያለው ክሮስ ፕሮዳክት ምን ይሆናል? 2 -4 -1 times of 4 minus 4 equals to -4 plus 4 equals to 0 ማለት ነው። ስለዚህ ክሮስ ፕሮዳክታቸው 0 ይመጣ ከሆነ ሁለቱ ቬክተሮች ኮሊኒየር ናቸው ማለት ነው። ስለዚህ ትክክለኛው መልስ ኤ ይሆናል ማለት ነው። ጥያቄ consider two force vectors in xy plane f1 ስለዚህ ኮኦርዲኔት ፕሌናችንን እንስራ። f1 is equals to 10 Newton making 30 degree angle above the horizontal which means ይሄ f1 አችን ነው 10 Newton and f2 20 Newton making 60 degree angle above the horizontal እዚህ ጋር ደግሞ f2 አለ which is equals to 20 Newton ስለዚህ የቀረችዋ እቺም 30 ዲግሪ ትሆናለች ማለት ነው። አጠቃላይ ስለዚህ የf2 60 ዲግሪ ይሆናል ማለት ነው። which of the following is true the magnitude of the resultant ስለዚህ መጀመሪያ ሪዛልታንት ቬክተሩን ለመስራት ሁለቱንም ኮምፖነንታቸውን መፈለግ አለብን ማለት ነው። ስለዚህ f1 along x axis ማለት f cos theta ነው which means 10 Newton times of cos of 30 degree ማለት ነው። cos of 30 degree 0.866 ነው 10 times 0.866 Newton which equals to 8.66 Newton ይሆናል ማለት ነው። f1 along x axis f1 along y axis ደግሞ f sin theta ነው which equals to 10 times sin 30 degree 10 ሲባዛ 1 over 2 which equals to 5 Newton ማለት ነው። 2 along x axis እንደዚሁ f cos theta ነው which means 20 Newton times of cos of 60 degree which equals to 20 Newton times of
1/2 is equals to 10 Newton. And F2 along y-axis ደግሞ F sin theta ነው, which means 20 times sin of 60 degree is equals to 20 times 0.866 is equals to 17.32 ኒውተን ይሆናል ማለት ነው። ስለዚህ ሪዛልታንት ቬክተሩ የሚሆነው ምንድነው? F total along x axis F1 along x plus F2 along x ይሆናል ማለት ነው። ስለዚህ F1 along x አችን 8.66 ኒውተን ነው። F2 along x ደግሞ 10 ኒውተን ነው። equals to 10 plus 8.66 equals to 18.66 ኒውተን ማለት ነው። F total along y አክሲሱ ደግሞ F1y plus F2 y ይሆናል ማለት ነው። F1 y አችን 5 ኒውተን ነው። F2 along y ደግሞ 17.32 ኒውተን ነው። which means 5 plus 17.32 ኒውተን which equals to 22.32 ኒውተን along y axis ይሆናል ማለት ነው። ለጥያቄው ስንመለስ a the magnitude of the resultant is 42 ኒውተን 42 ኒውተን ነው የምንለው ነገር ምንድነው? ሪዛልታንቱ የሚሆነው along x አለን እንዲሁም ደግሞ along y አለን። ስለዚህ square root of 18.66 squared 22.32 square ስለዚህ ይሄንን ስንሰራ ሪዛልታንት ቬክተሩን እናገኛለን። ነገር ግን የሪዛልታንት ቬክተሩን ዳይሬክሽን ኦፍ ቬክተር ለማግኘት ደግሞ ምንድነው tan inverse of y over x ይሆናል ማለት ነው የምንሰራው። በዚህ በምንሰራበት ጊዜ ሪዛልታንት ቬክተሩን ቴታዋን እናገኛለን ማለት ነው። ስለዚህ square root of 8.66 squared plus 22.32 squared አድርገን የምናገኘው ግን ማግኒቲዩዱን ነው ማለት ነው። ስለዚህ 18.66 squared plus 22.32 squared ሪዛልቱ around 846.378 ነው። ይሄንን ስኩዌር ሩት ስንከተው ደግሞ ወደ 29 አካባቢ ነው የሚመጣው። approximately ወደ 29 አካባቢ ነው እንጂ የሚመጣው 42 አይሆንም ማለት ነው። ስለዚህ ይሄኛው ሮንግ አንሰር ነው። ቀጣዩ ምርጫ ደግሞ the direction of the resultant vector is 45 degree above the horizontal 45 degree እንዲሆን f total along x እና f total along y axis ተመሳሳይ ሪዛልት ካልመጣ በስተቀር ዳይሬክሽን ቬክተራቸው ወይም ደግሞ ቴታው 45 ዲግሪ ሊመጣ ይችላል። ስለዚህ ይሄኛው ሮንግ አንሰር ነው። see the horizontal and vertical component of the resultant are 15 ኒውተን and 26 ኒውተን አይደለም የመጣው 18.66 እና 22.32 ነው። ስለዚህ ይሄኛው ሮንግ ነው። the horizontal and vertical components of the resultant are 18.66 ኒውተን and 22.33 ኒውተን ማለት ነው። ስለዚህ the correct answer will be D ማለት ነው።